በጎጃምና በጎንደር እየተካሄደ ያለው ከባድ ተጋድሎ በጀብዱ ታጅቦ ቀጥሏል። በአማራ ክልል ሁሉም አቅጣጫ እየተደረጉ ያሉ ውጊያዎች እንደቀጠሉ ቢሆንም ከሰሞኑን ግን በጎጃም ምድር እየተካሄዱ ያሉ ተጋድሎዎች በርትተው ታይተዋል። የጦር ግንባር ውሎዎችን በሚመለከት ማብራሪያ የሰጡት የአማራ ፋኖ በጎጃም ከመራዊ ዳንግላና ዱር ቤት ተሰባስቦ የአማራ ፋኖ በጎጃም በቀጠናው የጀመረውን አደረጃጀቱን የማጠናከር ስራ ለማስተጓጎል ወደ ሰሜን አቸፈር ሊበን ከተማ ተንቀሳቅሶ የነበረው የአገዛዙ ሰራዊት ከሊበን ወደ ዱር ቤት ሲመለስ አዘና ማርያም ልዩ ቦታው ከልቲ የተባለ አካባቢ በፋኖ ኃይሎች ተመቷል ብሏል። እንዲሁም በሶስተኛ አገው ምድር ጎጃም ክፍለ ጦር ስር የሚገኘው የአቸፈር ወንድዬ ብርጌድ ብቻ በተሳተፈበትና ከቀኑ 7 ሰዓት እስከ ምሽት 12 ተኩል በተካሄደው በዚህ የደፈጣ ውጊያ ከ75 እስከ 80 የሚሆን የብልጽግና ሰራዊት ሲደመሰስ ቁስለኛውን በአራት ተሽከርካሪዎች ጭኖ ወደ ዱር ቤቴ ሸሽቷል ሲል ገልጿል። እንዲሁም በትናንትናው ዕለት በሁለተኛ ተፈራ ክፍለ ጦር ስር የሚገኘው መብረቁ ብርጌድ ሞጣ ከተማ ውስጥ በመግባት ከባድ ፍልሚያ አድርጓል። ከዋሽራና አካባቢው የገጠመውን መከላከያ በመሸሽ ወደ ሞጣ እየገሰገሰ የነበረው የብልጽግና ሰራዊት መብረቁ ካምፕ በወገን በኩል ሆን ተብሎ ክፍት የተደረገ ሲሆን በካምፕ ውስጥ የነበረን የተመረዘ ምግብና መጠጥ ያግበሰበሰው የብልጽግና ጦር ከፍተኛ ጉዳትን አስተናግዷል ብሏል። በተመረዘው ምግብና መጠጥ ምክንያት ቁጥሩ ቀላል ያልሆነ የአገዛዙ ሰራዊት ለሞት ተደርጓል ያለው የአማራ ፋኖ በጎጃም በዚሁ ክፍለ ጦር ስር ያለው የመዝገቡ ዋልሊ ብርጌድ ወይን ውሃ ከተማ በመግባት ውጊያ አድርጓል። እንዲሁም በአንደኛ ክፍለ ጦር ስር ያለው ታደሰ ሙሉነ ብርጌድ ከመራዊ ወደ ወተት አባይ ሲገባ የነበረውን የአገዛዙን ጦር መንገድ ላይ ደፈጣ በመጣል በርካቶችን ሲደመስስ በርከት ያሉ የነፍስ ወከፍ መሳሪያዎችን ገቢ አድርጓል። በሌላ በኩል በዚህ ብርጌድ ስር ያለውና በገደፋው ካሴ የሚመራው የግርማሲ ሻለቃ ከባህር ዳር ወደ መራዊ ይንቀሳቀስ የነበረውን ጠላት መሸንቴ አካባቢ ቆጥቆጥማ እና ሶስት ዋርካ የተባሉ ልዩ ቦታዎች ላይ የአገዛዙ ዙ 23 በብሬን ተኩስ ብቻ በማቆም እና ሽፋን እንዳይሰጥ በማድረግ ተደናብሮ ከተበታተነው ኃይል መካከል በርካታው ሲደመሰስ 7 ያህል ተማርኳል። ይህ በእንዲህ እንዳለ ከሰሞኑ በጎንደር የተለያዩ አካባቢዎች ታላላቅ ጀብዶች የተፈጸሙ መሆኑን የአማራ ፋኖ በጎንደር ምክትል የህዝብ ግንኙነት ኃላፊ ፋኖ እያሱ አባተ ተናግሯል። አንድ ልዩ ሻለቃ በባህር ዳር ከተማ በመግባት አመራሮችን ጭምር ይዛ መውጣቱን የተናገረው ፋኖ እያሱ በደብረ ታቦር የጉና ክፍለ ጦር ገብቶ ሚኒሻና የብልጽግና አገልጋዮችን አንጠልጥሎ ወጥቷል። እንዲሁም በስማዳና በሌሎች አካባቢዎች ከፍተኛ ጀብዶችን እየፈጸሙ ነው ሲል አንስቷል። በዚህ ሁሉ መሀል ግን ፋኖ ከምንጊዜውም በላይ እየተደራጀና እየተጠናከረ ነው ብሏል። ፋኖ እያሱ መጓተቶችን አልፈን መውጣት አለብን ያለ ሲሆን ቀይ መስመራችን ማሸነፍ ብቻ ነው ሲልም ተናግሯል። ፋኖ እያሱ ሁሉንም ነገር በቅርቡ ይስተካከላል ብሏል። የአማራ ፋኖ በጎጃም በተፈጸመው የደፈጣ ጥቃት ከብር ሸለቆ የወጡ አዲስ ምልምል ወታደሮችን በታተናም። በአማራ ክልል ውስጥ በአንዳነት ሚና እየተጫወቱ ያሉ አካላትን በያሉበት እያዝና የቀጡ ቅጣት እየቀጣ ነው ሲል የአማራ ፋኖ በጎጃም የመብረቁ ብርጌድ አመራር ፋኖ መዝገቡ ገልጿል። ሰሞኑ በምስራቅ ጎጃም በተካሄዱ ውጊያዎች የአማራ ፋኖ በጎጃም ከፍተኛ ድል ተቀናጅተዋል ሲል አመራሩ ተናግሯል። በሰሞኑ ውጊያም በምስራቅ ጎጃም አንድ አካባቢ ብቻ ከ300 በላይ የብልጽግና ጦር በፋኖ ተገሏል። አሁንም በቅርብ ቀናት ውስጥ የምንቆጣጠራቸው አካባቢዎች አሉ ሲል ወታደራዊ ሚኒስትር በመሆኑ ቦታዎችን ከመግለጽ ተቆጥቧል። በአገዛዙ ገንዘብ ተገዝተው በፋኖ ስም በህዝቡ ላይ መከራ የሚያደርሱና ትግሉን የሚያሰናክሉ አካላትን ለይተን እየያዝን ነው። የቀረቱም ራሳቸውን ከዚህ ተግባራቸው እንዲቆጠቡ ሲል አሳስቧል። አገዛዙ በጎጃም ያለውን ኃይል ሁሉ አስገብቶ ቢዋጋም በደብረ ኤልያስ ብቻ ከ300 በላይ ኃይሉ ተደምስሷል ብሏል። በተመሳሳይ በአማራ ፋኖ በጎጃም ሳሙኤል አወቀ ክፍለ ጦር የህዝብ ግንኙነት ኃላፊ ፋኖ ባዬ ከቢስ ጋር ባደረገው ቆይታ የአባይ ሸለቆ ብርጌድ ፋኖች ከብር ሸለቆ የወጡ አዲስ የብርሃኑ ጁላ ወታደሮችን በመርጦ ማርያም አቅራቢያ በሰፈሩት ካምፕ ላይ ጥቃት ፈጽሞ ከፍተኛ ኪሳራ አድርሰዋል ሲል ገልጿል። በዚህ ጥቃት በርካታ የአገዛዙ ኃይሎች ተማርከዋል፣ ቀላል የማይባሉት ደግሞ ተገለዋል ያለው ፋኖ ባዬ በፋኖ አባላት ላይ የደረሰ ጉዳት የለም ብሏል። በተጨማሪም የፋኖ ኃይሎች ከፍተኛ ተተኳሽ ከዚህ ኦፕሬሽን ማግኘታቸውን የገለጸው የፋኖ ቃል አቀባዩ ከብር ሸለቆ የወጡት የአገዛዙ ወታደሮች ህጻናት ጭምር መሆናቸውን አንስቷል። ብዙ ምሁራን የገንዘብ ተመን ማሻሻያዎችን በተመለከተ የተለያዩ አስተያየቶችን እየሰጡ ይገኛል። ብዙዎቹ የኢትዮጵያ የኢኮኖሚ የችግር መዋቅራዊ በመሆኑ በአንድ ጊዜ የሚደረግ የገንዘብ ማሻሻያ ከጥቅሙ ይልቅ ጉዳቱ እንደሚያመዝን ተናግረዋል። ብሔራዊ ባንክ በበኩሉ በአዲሱ አሰራር ገንዘብ ከውስጥ ወደ ውጭ መውጣቱ ቀርቶ ከውጭ ወደ ውስጥ እንዲገባ ያደርጋል የሚል መግለጫ ሰጥቷል። አፈጻጸሙ ለምዝበራ እንደማይዳረግም ጥብቅ ቁጥጥር እንደሚያደርግ አስታውቋል። እኔ ለአዲሱ ፖሊሲ ውድቀት ቁጥር አንድ ምክንያት አድርጌ የመወስደው ጦርነቱን ነው። የትኛውም የውጭ ባለሀብት ጦርነት ወዳለበት ሀገር ገንዘቡን ይዞ ለመምጣት ፈቃደኛ አይሆንም። ቢመጣ እንኳን ገንዘቡን በኢትዮጵያ ባንክ አያስቀምጥም። ጦርነት አለ ማለት ገንዘቡን ሊያጣ የሚችልበት እድል ሰፊ ነው። ጦርነቱን ለማካሄድ ሲባል መንግስት ታክስ ይጨምራል። አሁን ደግሞ ገንዘብ በኢትዮጵያ ባንኮች ማስቀመጥ ግዴታ እንዳልሆነ መመሪያ ወጥቷል። ይህ ማለት ገንዘብ ወደ ውጭ በብዛት ይሰደዳል፣ ካፒታል ፍላይት ይኖራል ማለት ነው። የካፒታሊዝም ኢኮኖሚ በጣም ሴንሲቲቭ ነው። እንኳንስ ጦርነትን የሚያክል ነገር ቀርቶ ትንሽ ነገር ያስደነግጠዋል። አንድ ባለሀብት ጦርነቱ እየገፋ ነው የሚል ዜና ሲሰማ ዶላር ወደ መሰብሰብ ይሮጣል።
ያን ጊዜ የኢትዮጵያ ብር በወሬ ብቻ እንደ ዚምባብዌ ገንዘብ እየተፈጠፈጠ ሊሄድ ይችላል። ይህ መንግስት ደግሞ ጦርነት አልባ ህይወት የሚጣፍጠው አይደለም። የኢኮኖሚ ማሻሻያ ያለ ፖለቲካ ማሻሻያ ግማሽ ክንብንብ ማለት ነው ይላል ጋዜጠኛ ፋሲለን ያለም። ከዚሁ ጋር ተያይዞ እኔ በአዲሱ ፖሊሲ ትግበራ በጣም አዝኛለሁ ሲሉ ፕሮፌሰር አለማየሁ ገዳ ገልጸዋል። በአዲስ አበባ ዩኒቨርሲቲ የማይክሮና ኢንተርናሽናል ኢኮኖሚክስ ተመራማሪ ናቸው። እኔ በአዲሱ ፖሊሲ ትግበራ በጣም አዝኛለሁ ሲሉ ገልጸዋል። በተለያዩ የማህበራዊ ሚዲያዎች እንዲሁም የተለያዩ የሚዲያ አውታሮች የዚህም ፖሊሲ አደገኛነት ሳብራራ ነው የከረምኩት ይላሉ። ይህ ፖሊሲ አደገኛ የሚሆንበት የተለያዩ ምክንያቶችን አንስተዋል። አንደኛ አቅርቦትና ፍላጎትን ማዋሃድ አስቸጋሪ ነው። ቢያንስ ቀስ ብለው ቢሄዱበት የተሻለ ይሆን ነበር። በእርግጠኝነት አይዋሃድም የምናየው ነው የሚሆነው። ግን ያ የሚሆንበት እድል በጣም አነስተኛ ነው። 14 ቢሊዮን እየገዛን 3.5 ቢሊዮን እየሸጥን አቅርቦትና ፍላጎትን ማመጣጠን አይሆንም። የብር ዋጋ እየረከሰ ይመጣና የዋጋ ንረት አዙሪት ውስጥ ነው የምንገባው። ሱዳንም ላይ ያየነው ነገር ይኸው ነው ይላሉ። ሁለተኛው የዋጋ ንረቱ በህዝብ ላይ ብቻ ሳይሆን በመንግስትም ላይ ነው የሚመጣው ይላሉ። ከ30 እስከ 40% የሚሆነው የመንግስት በጀት በራሱ የውጭ ምንዛሬ የሚፈልግ ነው። ስለዚህም በዚህም ይባዛል ማለት ነው። ታክስ መሰብሰብ አቅሙ፣ ጦርነቱ እንዲሁም ሌሎችም ተግዳሮቶች አሉበትም። ከጠቅላላው ጂዲፒ 15% የነበረው ታክስ አሁን 6-7% ነው። ይሄ በሆነበት ከየት አምጥቶ ይሸፍነዋል? ብድር እንሰጣለን የሚሉትም ነጮቹ የሚሰጡን አማራጮች ታክስ ጨምሩ፣ ወጪ ቀንሱ ነው የሚሉት። ያንን ደግሞ የሚሸከም ኢኮኖሚ የለንም። ይህ ሁሉ ደግሞ ከብሔራዊ ባንክ ወደ መበደር እንዲሁም ብር ወደ ማተም ነው የሚወስደን። ይበልጥ ጣጣውን እየጨመረ ነው የሚሄደው። በሶስተኛ ደረጃ ላይ የጠቀሱት ሌላኛው ደግሞ ሰው ላይ የሚያመጣው ተጽዕኖ ነው። ሰው የዋጋ ንረት መሸከም የማይችልበት ደረጃ ላይ ነው ያለው። 70% የሚሆነው ህዝብ በወር በአማካኝ የሚያገኘው ደሞዝ 5000 ብር ነው። ይህንን የሚሸከም አቅም ያለው ሰው የለም እያልኩ በየቦታው ስጮህ ነው የቆየሁት። ምንም እንኳን ይህንን ደሞዙን ብትጨምርለት ግሽበቱን በሚሄድበት ልክ መጨመር አይቻልም። መልካም ጎኖች አሉት ወይ ለሚለው ጥያቄ ብዙ የሚታይ መልካም ጎን የለውም። ምናልባትም በኮንትሮባንድ ሲወጣ የነበረው እቃ ወደ ዋናው ገበያ ሊመጣ ይችላል። IMF እንደሚለው ከውጭ የሚገቡ እቃዎች ይቀንሳሉ የሚለው አይሆንም። ኤክስፖርትን በአንዴ መጨመር አንችልም። ከ200 በላይ ድርጅቶች ጠይቀን ባደረግነው ጥናት አብዛኛዎቹ ችግራቸው የጸጥታ፣ የዶላር እጥረትና የጉምሩክ ችግር ነው። ይህንን ሳትፈታ የገንዘብ ፖሊሲ ብትቀይር ለውጥ አያመጣም። እንደ ኢኮኖሚስትና ተመራማሪ ተስፋ የምትቆርጥበት ነገር ነው። ተመራምረህ ለፍተህ ይሄ ነው የሚመጣው ብለህ እንደ ነቢይ ቀድመህ ተናግረህ ይሄ ሳይፈጽም ቀርቶ ሰው ሲሰቃይ ስታይ ኬንያ፣ ግብጽ ላይ ሂጄ አልመራመርም እንዴ የምትልበት ነው። እንግዲህ መጸለይ ነው። ተስፋ ማደርገው እኔ ተሳስቼ ሰውና ሀገሩ ደህና እንዲሆን ነው ይላሉ በአዲስ አበባ ዩኒቨርሲቲ የማይክሮ እና ኢንተርናሽናል ኢኮኖሚስት ተመራማሪ የሆኑት ፕሮፌሰር አለማየሁ ገዳም።